ይህ መንደር ማታ ማታ ሰው ሳይሆን የጅብ መፈንደቂያ ነው። ሰው የሚኖርበት እስከማይመስል የጅቦች መፈንጫ የሆነው ያ አካባቢ ግን ነዋሪዎቹን ለደህንነታቸው ስለሚያሰጋ በጊዜ ወደ የቤታቸው መግባትን መርጠው ከዋሉበት በፍጥነት ወደ የጎጆአቸው ገብተው በራቸውን መዝጋት የተለመደ ነው። ለመኖር ምቹ የሚወደድ ሰፈርተኞች የሚኖሩበት ግን ጅቦችን የሚፈሩበት ይሰፈራቸው ታዲያ ዛሬ የትና የተጠፋች። የ36 ዓመት የሶስት ልጆች እናት የመንደሩ ነዋሪ ደብዛዋ ቢጠፋ ግን ተበልታ ይሆናል ብለው ሰግተዋል። ደብዛዋ የጠፋው የትና የት ከሰል ነጋዴ ናት። በጠራራ ፀሐይ እቃዋን ሳትሰበስብ ቦርሳዋን ሳትይዝ የምትነግደውን ከሰል ከየቦታው ሳታስገባ ልትሸጠው አስባ እንደደረደረችው ግን መልካሟ የሶስት ልጆች እናት የገባችበት ጠፋ። ብትፈለግ ልትገኝ አልቻለችም። ያያትም ሰው የለም። ብዙ ሰዎች በጅብ ተበልታ ነው ብለው ነበረ ያሰቡትም የደመደሙት። ሌሎች ደግሞ ምን ይላሉ? ቀን 7 ሰዓት ተኩል ላይ ወይንም 7 ሰዓት ከ20 አካባቢ ስራ ቦታዋ ላይ ታይታለች። ወደ ቤት ስትመለስ ያያት ሰው የለም ወይንም ወደ ቤቷ አልገባችም። በቀን እንግዲህ ሰው የሚበላ ጅብ የለም። ስለዚህ በጅብ አልተበላችም ይላሉ። ያለ ምክንያት አልነበረም። እነዛኞቹም የሚሉት ልክ ነው ወይንም ደግሞ ግምታቸው ትክክል ነው። እነዚህኞቹም ደግሞ ሌሎቹ ደግሞ የሚሉት ደግሞ ትክክል ነው። በቀን የሚበላ ጅብ የለም። ወደ ቤት ከስራ ቦታዋ ተነስታ ብትሄድ ኖሮ ወይንም ደግሞ ያያት ሰው ቢኖር ኖሮ አምሽታ ነበር በዚህ ሰዓት በዚህ ጋር ስታልፋ ይቻታለሁ ይላል። እች ሴት ግን ለመጨረሻ ጊዜ የታየችው 7 ሰዓት ተኩል ወይንም ደግሞ አንዳንዶች 7 ሰዓት ከ20 አካባቢ ስራ ቦታዋ ላይ ነው። ከዛ ውጪ ማንም ወደ ቤቷ ስትሄድ ያያት የለም። የትና የት የሶስት ልጆች እናት በጅብ ተበላች ወይስ የሰው ጅብ በላት? ልብሷ፣ ጫሟ ወይም የቀረ የሰውነት አካሏ መገኘት ነበረበት ያለው ፖሊስ ግን የትና የትን ልጆቿ ዘንድ ለማድረስ ደመርፌ ሲፈልግ ያለውን ሂደት እንዲሁም የየትና የትን መጨረሻ ተከታተሉ ስንል ጋበዝናችሁ። ሰላም የስለ ህይወት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብ ነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የትና የት የተሰወረችበት ቀን ጠዋት ስትወጣ በሰላም የተለመደ የሚስትና የእናትነት ግዴታዋን ተወጥታ ስታበቃ በሰዓቷ ወደ ስራዋ ሄደች። በስልክ ከትልቅ ልጅ አስተማሪ ጋር አውርታ ነበር። ታዲያ በስልክ ተደስታ የነበረ ሲሆን ደስታዋን ለባሏ ደውላ አጋራችው። የመጀመሪያው ልጃቸው የሆነው የስድስት ዓመቱ ታዳጊ ከትምህርት ቤቱ የሚማርበት ክፍል በደረጃ አንደኛ የወጣ በመሆኑ መጪው ቅዳሜ ለወላጆች በዓል እንዲመጡ ነበር የተነገራት። የደስታዋን ዜና ያን ቀን ከሰል ለመግዛት ለመጡ ደንበኞቿ ስታበስር ነበር። በፍጥነት ከጠዋቱ 5 አካባቢ ለልጇ ሽልማት ገዛችለት። እጅግ ደስተኛ የነበረችው የትና የት ከቀኑ 7 ሰዓት ከ20 አካባቢ ተነስታ ሄደች።
ከዚያን ግን የሥራ ቦታ ደንበኞቿ አጧት። እንዲሁም ከጎን መደብ ያላቸው ሰዎች ግራ ተጋቡ። በፍጹም አድርጋው አጣቀም። በተሰባ በተለይ ባሏና ልጆቿ ተደናገጡ። ፍለጋው መሽቶስኪ ነጋ ቀጠለ። በርጋታው ግን ስልኳ በዚህ ሁኔታ ተገኘ። በጣም ድንጋጤ ፈጠረ። እንደዋዛ ህይወት እንድታጣ ምክንያት የሆኑ ማታ የሚመጡ ጅቦች በሏት ተብሎ ተገመተ። ግን በቀን የሚበላ ጅብ የለም ብሎ ፖሊስ ጥቆማ ከደረሰው በኋላ ስራውን በጥንቃቄ ቀጠለ። ይልቁንም በፍጹም ልጆቿንና ባሏን ጥላ አጠፋ የሚያስብል ነገሮች በኑሮዋ የታዘበው ፖሊስ አሁን የትና የትን ፍለጋ ተሰውራለች የሚለውን ማሳብ ጣለው። ታዲያ በጅብ አልተበላችም እንዲሁም ፈልጋ አልተሰወረችም ከተባለ አስደንጋጩ የሚቀጥለው ነገር የትና የት በሰው ጉዳት ደርሶባታል ወይም ህይወቷ አልፎ ሊሆን ይችላል ብሎ ያሰበው ፖሊስ አሁንም ደግሞ የትና የትን በእለቱ አስረው የነበረውን ሻሽ አገኘው። ሻሹ የሷ ጸጉሯ ላይ መሆኑ ከተረጋገጠ በኋላ ማን በዚህ ሁኔታ አስቀመጠው? የትና የት የለችም። በሚያሳዝን ሁኔታ ግን በርካቶች አሁንም በጅብ ተበልታ ነው በሚል ወሬውን ማናፈዛቸውን ብቻ ሳይሆን በቂ መረጃ ለፖሊስ መስጠት አልቻሉ። ምክንያቱም በጅብ ተበላች የሚለው ወሬ በብዙዎች ዘንድ ተቀባይነት አገኘ። ፖሊስ በቻለው ፍጥነት ስራውን ቀጠለ። ተስፋ ያደረገውና ቀን ከሌሊት እየለፋ ያው የትና የትን በህይወት ወደ ቤቷ ለማምጣት ሲሆን በትዳር ተሳስረው ሲኖሩ ተዋደው ተጋብተው ተጋግዘው በፍቅር 3 ልጆችን የወለዱ ሲሆን ኑሮን ለማሸነፍ ሁለቱም መስራት ግዴታቸው ነበር። የትናየት በስራ ህይወቷ በጣም ጎበዝ የተባለች ሴት ሲሆን በርትታና ጠንክራ የምትሰራው የትናየት ግን ለስራ ቦታ ጎረቤት ሆነው ከጎኗ ለሚሰሩት ጓደኞቿ ከውጪ የሚታየው ትዳሯ ውስጥ የሚረብሽ ነገር አለው ብላ አውርታለች። የትናየት በጣም የሚያሳዝናት ነገር ምንድነው? ባሏ ታማኝ ነው ብላ አታስብም። ለስራ ባልደረቦቿ እዛ የምትሸጥበት ቦታ ጉሊቷ ጋር የምትነግድበት ቦታ ከሰል የምትነግድበት አካባቢ ላይ የተዋወቀቻቸው ያፈራቻቸው ጓደኞች አሏት። ለጓደኞቿ አንድ ቀን ሁለት ቀን አይደለም ለብዙ ጊዜ ነው በጣም እየከፋት የምትነግራቸው የምታዝንበት ነገር አላት። ይሄ ነገር በጣም ነው ውስጧን የጎዳው፣ በጣም ነው ውስጧን ሲበላት የኖረው። ለረጅም ጊዜ ለቀናት ጭንቀት ውስጥ የከተታት የሚያሳዝናት የሚያስከፋት ተስፋ እንድትቆርጥ የሚያደርጋት ነገር ነው። ምክንያቱም ሊሊ ከምትባል ሴት ጋር እሷንና 3 ልጆቿን ጥሎ ከሊሊ ከምትባል ሴት ጋር ኑሮ ሊጀምር ነው ብላ አምናለች። ይሄንን ታዲያ አንድ ቀን ሁለት ቀን አይደለም ለረጅም ጊዜ ከተጠራጠረችበት ካወቀችበት ቀን ጀምሮ እየመጣች ለስራ ባልደረቦቿ ትነግራቸዋለች። ምሬቷን ይሰማሉ። ወደ መፍትሄ ግን የሄደ ሰው የለም። ከጠፋች ድፍን 30 ቀናት አለፈው። በ30ኛው ቀን ግን አሳዛኙ ነገር ሊሊ በየትና የትና በባሏ ቤት ገባች። ሚስት ሆነች። በየትና የት አልጋ ላይ መተኛት ብቻ ሳይሆን የምስኪኗን አልባሳትና ጫማ አድርጋ የትና የት እንዳልተፈጠረች ኑሮ ቀጠለ።
ፖሊስ እያንዳንዱ ኔታ እንደሚከታተል አላወቁም። እንግዲህ ሊሊ ማንነት ያወቀው ፖሊስ ነው፣ በራሱ የምርመራ ቴክኒክ ማለት ነው። ሊሊ እሷ ከጠፋች አንድ ወር ባልሞላ ጊዜ ውስጥ እዛ ቤት ውስጥ ገብታ ስትኖር ጎረቤት ውጪ ያለ ሰው ሁሉም ውስጥ ውስጡን ጥያቄ ጠይቅ ነበር፣ ውስጥ ውስጡን ይናደድ ነበር፣ እንዴት እንደዚህ ሆነ ይል ነበር። ይሄ መፍትሄ እንኳን ሳይገኝለት የእሷ መጥፋት መሞት መኖሯ ሳይረጋገጥ እንዴት ነው ገብታ የምትኖረው? ብቻ ሰው የሚጠይቀው ጥያቄ አይደል አለ አይደለ፣ እንዴት እንደዚህ ሆነ እንዴት እንዲተፈጠረ የሚለው ጥያቄ፣ ያን ጥያቄ ሰው ሁሉ አይምሮ ውስጥ ነበረ። ነገር ግን ማንም ሰው ሄዶ ወደ ህግ አካል ያሳወቀ የለም። እቺ ሴት እንደዚህ ነች፣ እቺ ሴት ገብታለች እንደዚህ ብሎ ማንም ሰው አላወቀምም፣ ሄዶም የተናገረም የለም። ሁሉም በውስጡ እያጉረመረመ ዝም ነው ያለው። ፖሊስ ራሱ ነው የደረሰባት ወደ ሊሊ። ታዲያ ሊሊ አሁን ሶስቱን የየትና የትን ልጆች ሰው እንዳያገኛቸው ስለከለከለች፣ በተለይ ደግሞ የየትና የት ባል የሆነው ግለሰብ ቤት ውስጥ እንጂ ሰፈር የሚያገኘው ሁሉ የለም፣ ስልክ ቁጥሩን ቀይሯል። የትና የት ተረስታ ህይወት በአዲስ መልኩ ቀጠለ። የትና የት የደረሰችበትን እየተከታተለ ያለው ፖሊስ ብቻ ነው። ፖሊስ በመጨረሻ የደረሰበትን እውነት መካድና መደበቅ በማይችልበት ሁኔታ አፋጠጠው። ፖሊስ በእርግጥም የሊሊ ወላጆች እርሻ መሃል የየትና የትን አስክሬን ደረሰበት። እንደማይፈለግ ዕቃ በማሳ መሃል ጥልቅ ጉድጓድ ተቆፍሮ ተገላ ብቻ ሳይሆን የተገኘችው ተቀብራና አፈር ላይ ሰብል እንዲያበቅል ተደርጎ ሊደረስበት አይችልም ብለው ያሰቡትን ጎልጉሎ የደረሰበት ፖሊስ ከሙሉ ማስረጃ ጋር አፋጠጣቸው። አሁን እውነቱ ሲታወቅ ግን እርስ በርስ ተካካዱ። የየትና የት ባል እማውቀው ነገር የለም ይላል። በሌላ በኩል ሊሊ አዲሷ ሚስቱ ደግሞ እሱ ላይ ታላከካለች። ግን ሁለቱም ተባብረው እንዳደረጉት የደረሰበት ፖሊስ ለፍርድ ያቀረባቸው ሲሆን በፈጸሙት አሰቃቂ የወንጀል ድርጊት የሞት ፍርድ ተፈረደባቸው። የየትና የት ሶስት ህፃን ልጆች እናታቸውን በሞት አጥተው አባታቸው በማረሚያ ቤት ለእስር ሲዳረግ የሚያሳድጋቸው ስለጠፋ የሚያሳድግ ድርጅት ውስጥ እንዲገቡ ተደረገ። ታዲያ የትና የት ሆነች ባሏ ለልጆች የሚተርፍ ንብረት አላፈሩም። የሁለቱም ዘመዶች ልጆች ለማሳደግ በቂ አቅም ባለመኖሩ በብር ህፃናቱን ከዘመድ መሃል አሳዳጊ እንኳን ያላገኙት ሁለቱ አረመኔዎች ድርጊታቸውን ለምን ፈጸማችሁ ሲባሉ ግን ምክንያታቸው የሚያናድድ ነው። አብረው ለመኖር የፈለጉ ሲሆን የትና የትን ከምድረ ገጽ ካላጠፉ የአካባቢው ሰው ሐሜት አያስኖረንም ብለው ስላሰቡ ነበር። በእርግጥ ሌላኛው ምክንያታቸው የትና የት ባሏና ልጆቿ የሚኖሩበት የቀበሌ ቤት ሊሊን አጓጉቷት ነበር። ሊሊ በሌላ በኩል ሐሳቡን ያመነጨው እሱ እንደሆነ ገልጻ ድርጊቱን የፈጸመው እሱ ነው ብትልም እውነታው ግን በምርመራ ወቅት ፍንትው ብሎ ወጥቷል። በዛን ዕለት የትና የት ስራ ቦታ ሆና የምስራች ለመናገር ለባሏ ደውላ የስድስት ዓመቱ ሕፃን በትምህርት ቤት አንደኛ እንደወጣ ከነገረችው በኋላ ነበር። ባል ለሕፃኑ ስጦታ እንደገዛችለት ስትነግረው ተጨማሪ ስጦታ እዛው የትና የት ጉሊት ተቀምጣ ከሰል የምትሸጥበት ሰፈር በልጅ ስጦታ አጋዥኝ ብሎ የጠራት። በሰዓቱ የትና የት የተደሰተች ሲሆን ጉሊቷን እዩልኝ ብላ እቋን ሳሰበስብ ተነስታ ሄደች። ከባሏ ጋር ተገናኝተው ሁለት ወይም ሶስት ሱቅ ገብተው ወጡ። ከዛ ግን ወረድ ያለ ቦታ በባጃጅ እንሂድ ሲላት ተስማማች። ተያይዘው ወደ ባጃጅ ገቡ።
ባለባጃጁ የሊሊና የትናይት ባል ተባባሪ ነው። የትናይት ምታቀው ነገር የለም። አልገባትም። በዚህ ጋር ሂድ ያለ ባለባጃጁን ሲመራ ዝም ብላ ነው የተቀመጠችው። ምንም የተጠራጠረችው ነገር የለም። ባሏ ነው፣ የልጆቹ አባት ነው። ይሄን ያረጋል ብላ በፍጹም አልጠረጠረችም። እሱ ተዘጋጅቶበት ቦታ መርጦ ሰው አዘጋጅቶ ጉድጓድ ተቆፍሮ ሊቀብሯት ሊገሏት እየተዘጋጁ እንደሆነ በፍጹም አልተጠራጠረችም። እሷ የተጨነቀችው ለምንድን ነው? እዛ ጋ ስራ ቦታ ጥላ የመጣችውን ከሰል ሳትሸጥ ማታ መሽቶ ወደ ቤት ሄዳለሁ ብላ ነው የተጨነቀችው። እሷ ያሳሰባት የስራ ሰዓቷ ማለፉ ነው። እሷ ያሳሰባት በምታገኘው ትንሽ ገንዘብ ለቤቷ የሆነ ነገር ይዛ መሄዷ ነው እንጂ ይሄኛውን ነገር ሊያረጉ ነው ብላ በፍጹም አላሰበችም። ባለባጃጁም አንዱ ተባባሪ ስለሆነ የሚደረገውን ነገር በሙሉ እነሱ ባቀዱት መስመር ሲያደርጉ አንዲት እንድትጠራጠር እንኳን የሚያደርጋት ምልክት አልሰጧትም። በባጃጅ ቀጥ አድርገው የሚፈልጉት ቦታ ይዘዋት እየሄዱ ነው። እንግዲህ ሊሊና የግለሰብ ይህንን ወንጀል ሲፈጽሙ በደንብ ተዘጋጅተውበት እና አስበውበት ነው ይህን ነገር ሲያደርጉ። ሁለቱ ብቻ አልነበሩ፣ የባጃጁ ሹፌርም ረድቷቸዋል። ከባጃጁ ሹፌር ውጭ ደግሞ የሊሊ ሁለት ቤተሰቦች አብረዋቸው ነበሩ። በደንብ ተዘጋጅተውበት አስበውበት እሷን ለመግደል እሷን ለማጥቃት ቀድሞ የጨረሱት ፕሮግራም መሆኑ የሚያስታውቀው እንዲህ በተደራጀ መልኩ ሌላም ሰው አማክረው የባጃጅ ሹፌርን ጨምረው ሁለት የእሷ ቤተሰቦችም ከድርጊቱ ጋር ተባብረው ሰው ለመግደል ተባብረው አብረው መጥተው ይህንን ነገር ለአራት ነበር ያደረጉት። አብረው በቤት ውስጥ ለቀናት የኖሩት ሊሊና የየትናየት ባል ከየትናየት በኋላ ሕይወት ቀላልና በደስታ የተሞላ መስሏቸው ነበር። በእርግጥ የትናየት በሕይወት እያለች ስለ ሊሊ ታውቅ ነበር። ሊሊና የትናየት በርካታ ጊዜ በአካል ተገናኝተው ጊዜ ያሳልፈዋል። ሊሊ መጀመሪያ የምታውቀው በከሰል ደንበኛነት የትናየትን ነበር። ነገር ግን የትናየት ስራ ቦታ ስትመጣ የተዋወቀችው ባልየው ጊዜ ሳይፈጅባቸው ፍቅር ሲጀምሩ የትናየት ክፉኛ ተበሳጭታ ነበር። ደጋግማ ከባሏ ጋር በዚህም ምክንያት ትጣላ ነበር። የትናየት ትልቁ የህይወት ፈተና ሊሊ የምትባል ሴት እንደነበረች ደጋግማ ለጓደኞቿ ትነግራቸው ነበር። ትበሳጭም ነበር። በዕለት ተዕለት የኑሮ ሁኔታ ተወጥራ ከሰል ሽጣ የቤቷን ጓዳ ለመሙላት ስትሮጥ ለልጇ ትምህርት መማር ከፍተኛ ጥረት ታደርግ ነበር። የትናየት ግን ትልቅ ዓላማ የተሻለ ስራ ለመስራትና የተሻለ ኑሮ ለመኖር ከፍተኛ ጥረት ታደርግ ነበር። በሌላ በኩል ከሷ ገቢ ያነሰ ስራ የሚሰራው ባሏ ከየትናየት ጋር የመኖር ፍላጎት ነበረው ለማለት አስቸጋሪ ነበር። ታዲያ የትናየት የጠፋችለት በተለያየ ሰዓት ሲታገሏት የወደቀው ስልኳ የተገኘ ሲሆን በሌላ ቦታ ደግሞ አስራ የነበረው የፀጉሯ ሻሽ ሲታገሏት ከፀጉሯ ላይ የወደቀ ነበር። በአሰቃቂ ሁኔታ ገለው ቀበሯት። ሁለቱ አረመኔ ግለሰቦች ግን በአካባቢው በተለምዶ በብዙ ሰዎች ስጋት የሆነው የጅቦች ሁኔታ ከየትናየት ሁኔታ ጋር አያይዘው በጅብ ተበልታ ነው ብለው ያሴሩት በሰፈሯ ሰው ለማሳመን የሞከሩት ግን ሁለቱ ናቸው። ብዙ የየትናየት ጎረቤቶችና ጓደኞች ግን ዛሬ የትናየት ላይ በደረሰባት ነገር አዝነው እና ተቆጭተው መናገር ቢጀምሩ የትናየትን ሊመልሳት አልቻለም።
በሌላ በኩል የትናየት ባል በደብዳቤ ጽፈው እርቀው ላሉ ቤተሰቦቿ የይቅርታ መልእክት የላከ ሲሆን በጸጸትና በቁጭት ውስጥ ሆኖ እንቅልፍ አጥቶ እየኖረ መሆኑን ሰዎች ይናገራሉ። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ ላይ የምናነሳቸው የተለያዩ ሀሳቦች አሉ። የዛሬ የትናየት ታሪክ ደግሞ በጣም ያሳዝን ነው። በጣም የምትከበር የምትወደድ የምትደነቅ ህይወትን ለማሸነፍ የምትጥር ሴት በዚህ መልኩ ጉዳት ሲደርስባት ከሷ ህይወት ምን እንማራለን ብለን ስናስብ ምናነሳቸው አንዳንድ ነገሮች አሉ። ከነዛ መካከል አንዱ ምንድን ነው? የትናየት ምልክቶች አይታለች አይደል? ከሷ ጋር መኖር እንደማይፈልግ፣ ከሷ ጋር ምንም ህይወት እንደሌለው፣ እቅድ እንደሌለው በተግባርም በአፍም ሲናገር ያየችው ነገር አለ። የሚያሳዝነው ነገር በተግባር ይሄንን ነገር ሲያደርግ ይሄ ሰው ትንሽ ጊዜ አይደለም የቆየው። ይሄ እንዴት ነው? ሁለት ሰዎች ወንድና ሴት ተጋብተው ወይንም ደግሞ በሌላ መልኩ ይሁን አብረው ለመኖር ሲያስቡ የሚያሳዩቸው ባህሪዎች አሉ። አብረው ቃይ መግዛት፣ ቤት የማደላደል፣ ለወደፊቱ ኑሮ ለማሻሻል አብሮ ማቀድ፣ መማር ነው ወይንስ መስራት ነው? ይሄ ለነገ ብሎ አንድ ሰው ማሰብን ሲጀምር ያንን ጥምረት ያንን ህይወት ፈልጎታል ማለት ነው። ወይንም ከዛ ነገር ጋር አብሮ የማደግ የመቆየት ፍላጎት አለው። ይሄ ሰው ሙሉ ለሙሉ ራሱን አላቋል ከዚህ ህይወት። ምንም ከእሷ ጋር የሚያገናኘው ነገር የለውም። በግድ ግን እሷ ተጣብቃ ለመያዝ የምትሞክረው ከምንድን ነው? በልጅ ነው። የመጀመሪያ ልጃቸውን ከወለዱ በኋላ ነው ከሊሊ ጋር ያለውን ነገር የምታውቀው አይደል? ይሄን እያወቀች ሁለተኛ ወለደች፣ ይሄን እያወቀች ሶስተኛ ወለደች። ከራሷ አልፎ መኖር የማይፈልግ ሰው ጋር በላይ በላዩ ልጅ መውለድ ማለት ከእሷ ጋር እንዲኖር ማህተም መምታት ነው የመሰላት እሷ። አይደለም፣ አይሆንም። የማይሆን ነገር አይሆንም። በእንደዚህ አይነት መንገድ ቢሆን እንኳን ከእሷ ጋር ቢመጣ እንኳን በምክንያት የተገዛ ነገር ነው አይደል? በምክንያት በድልድል ወይንም በስምምነት ይሄን ለማግኘት ብሎ ይሄንን ያደረገ ሰው ጋር መኖር አይገባትም። እንደ ሰው ይሄ ወንድም ሴትም በእንደዛ አይነት መንገድ መሆን የለበትም። ይሄ እንዴት ነው ህፃን ልጅ ከረሜላ ሰጥሃለሁ እና ሳመኝ የምንለው አለ አይደለም? እንደሱ አይነት ነገር ማለት ነው። ለዚህኛው ብሎ ይሄኛውን ነገር ማድረግ ማለት የሞኝ ሀሳብ ነው። ሰው በፍላጎቱ ፈጣሪያችን እንኳን የምናመልከው ፍቃዳችን ከሆነ ፈልጎ አይደል? በፍቃዳችን ነው። እንኳን አይደለም ሰውን የሚያክል ነገር እና ሰው ካልፈለገ ሰው ይሄን ነገር ምርጫው ካልሆነ በመደልደል በማሰር በተለያየ በኃላፊነት ውስጥ በመክተት በተለያየ መንገድ ሰዎች ወይ በገንዘብ በማታለን ሰውን ለመያዝ ይሞክራሉ። ይሄ ሴቶችም ሲያረጉ እንመለከታለን፣ ወንዶችም ሲያረጉት እንመለከታለን። ይሄ የማይሆን ነገር ነው። እያደር የሚፈነዳ ቦምብ ነው። ጓሮ እንደተቀበረ ነገር በፍጹም ደስታን ሊሰጠን አይችልም። ከዛ ውጭ ደግሞ ልጆቹንም ዋጋ ያስከፍላል። እንደማይፈልግ እያወቀች የሄደችበት መንገድ እሷንም ዋጋ አስከፍላት፣ ለልጆቹም ደግሞ ትልቅ መከራና ችግር ውስጥ ከተተቻቸውና ትልቅ ትምህርት መውሰድ እንችላለን። የማይፈልግ ሰው አይፈልግም። በቃ መሄድ ነው ያለበት። አንድ ሰው ካልፈለገ አልፈልግም ብሎ ባፉ እየተናገረ ወይንም አልፈልግም ብላ እየተናገረች ለማቆየት የተለያየ ዘዴዎችን መጠቀም ማለት ራስንም ካለማክበር ነው። ራሱን የሚያከብር ሰው ከሚፈልገው ሰው ጋር ከሚመርጠው ሰው ጋር የእሱ ከሆነው ሰው ጋር ነው የሚሆነው። ካልፈለገ ወይንም ካልፈለገች ቻው ብሎ ወደ ራስ ሰው መሄድ ነው መልካሙ ነገር። እንግዲህ የትናየት ኑሯን ለማሸነፍ በጣም የምትተጋ ጎበዝ ሴት ነበረች። እሷ ሳትማር ልጆቿን ለማስተማር ብዙ ነገር የልጆቿን ሆድ ለመሙላት ለማስተማር ብዙ ነገር የምታደርግ ሴት ነበረች እና ግን አጠገቧ ያለው ሰው ለእሷ የሚገባት አይነት ሰው አልነበረም። እንደ እሷ አይነት ሴት ጎበዝ፣ በርቺ፣ እኔ ምን ላግዝሽ፣ እኔ ምን ልጨምር፣ ተባብረን ነገሮችን እናስተካክል የሚል ነው እንጂ እንደዚህ አይነት ሰው አይገባትም ነበረ። እገዛ የሚያስፈልጋት አለሁልሽ መባል ያለባት አይዞሽ መባል ያለባት ሴት ነበረች። ነገር ግን አጠገቧ ያለ ሰው ትክክለኛ ሰው ስላልነበረ ነገሮች በመጥፎ ሁኔታ ሄደዋል ማለት ነው። እና ሁልጊዜም ሰዎች ሴቶች በተለይ ሴቶች አብሯቸው የሚሆነውን ሰው ለትዳር የሚመርጡትን ሰው ወይ የወደዱትን ሰው በደንብ አድርገው ማየት መቻል አለባቸው። አንደኛ ወንድ ልጅን እኛ ስለወደድ ነው ብቻ እንቅ አድርገን አንይዘውም። ሁለተኛ ነገር ደግሞ የሚያስፈልገን ሰው ማለት ለእኛ የሚያስፈልግ ሰው ነው በህይወታችን ውስጥ መኖር ያለበት እንጂ እኛ የምንፈልገው ሰው አይደለም። እንግዲህ ይቺ ሴት እሷ ስለፈለገች ብዙ ልጅ ትወልዳለች፣ እሱ እንትን እንዳይል ብዙ ነገሮችን ስታደርግ አይተናል። ግን ዋጋም ስትከፍል የነበረችው እሷ ነች።
አንድ ሴት ልጆችን ከወለደች በኋላ የራስ ጉዳይ በቃ ወልጃለሁ ብላ መተው አትችልም። ልጅ ነው፣ ከአንጀቷ የወጣ ነው፣ ስቃይ መከራ ያየችበት ነው፣ የራሷ ነው። ስለዚህ ብዙ ዋጋ ትከፍላለች እና ዋጋ ከመክፈል በፊት ከመሰቃየት በፊት ከመጥቆር ከመክሳት በፊት የምናደርገውን ነገር ቆም ብለን ማሰብ መቻል አለብን። አጠገባችን ያለው ሰው ማን ነው? የሚያበረታን ነው ወይ? የሚደግፈን ነው ወይ? ወይስ ጭራሽ እኛን የሚደቁሰን ነው ወይ የሚለውን ከዛሬ ከየትናየት ታሪክ መማር እንችላለን። ሌላው የትናየት እኮ እርዳታ ለማግኘት ሞክራለች። ለስራ ባልደረቦቿ፣ ስራ ቦታ ለምታውቃቸው ጓደኞቿ፣ ከጎኗ ሆነው ከሰል ለሚሸጡት፣ ሌላም ስራ ለሚሰሩት ሰዎች አንዴ ሁለቴ አይደለም፣ ለረጅም ጊዜ ነው በምሬት ስትነግራቸው የነበረው። መፍትሄ ሊሰጧት የሚችሉ ሰዎች አልነበሩም። እነሱም በዕለት ተዕለት ህይወታቸው በራሳቸው ነገር የተጠመዱ ሰዎች ናቸው። አንዳንድ ጊዜ በህይወት መረዳት ያለብን ነገር ከየትና የት ህይወት የምንረዳው፣ ሁላችንም ፈተና ይገጥመናል፣ እንጨነቃለን። አንዳንዱ ነገር በጣም ጭንቀቱ ይበዛና ወደ ህመም ሁሉ ሊቀየር ይችላል። ይሄ እንደ ሰው ያለ ነገር ነው። የሚያስጨንቅ ነገር ይገጥመናል፣ ፈተና ይገጥመናል። ግን መፍትሄ ስንፈልግ ለማን ነው ሄደን የምናማክረው? መፍትሄ ለማይሰጠን ሰው አንዴ ሁለቴ ሶስቴ ስንነግር ሀሜት ነው በቃ፣ ወይንም ምሬት ነው። መፍትሄ የምንፈልግ ከሆነ ከኛ ወደ ተሻለ ሰው ሄደን ይሄንን ነገር እንዴት አድርጌ ልፍታው፣ ይሄ ነገር ተጨንቅ ያለው ብለን ለሰው ማማከር መልካም ነገር ነው። ከብዙ ታሪኮቻችን የምንረዳው ነገር ግን ለሰው ይናገራሉ ሰዎች የሚገጥማቸውን ፈተና። ለኩያዬ ለጓደኛዬ ብነግራት ምን ታደርግልኛለች? እንደኔው ተጨንቃ ነው ዝም የምትለው። በሁለተኛው ቀን በሶስተኛው ቀን ያ ምነግራት የተጨነቅኩበት ነገር መልኩን ይቀይርና ምን ይሆናል? ምሬት ይሆናል። በሰውም ከሆነ የተበሳጨሁት ሀሜት ይሆናል። ከምሬትና ከሀሜት ወጥተን ለህይወታችን ለገጠመን ፈተና ግን መፍትሄ የምንፈልግ ከሆነ ከኛ የተሻለ ሰው ጋር ሄደን ነው የምናገኘው። የትኛውም ነገር በምድር ላይ ያለ ነገር መፍትሄ የሌለው ችግር የለም። መፍትሄውን ግን አተልቀን ጥንጧን ነገር ፉል ስቶፕ የምታክለዋን ነገር አልወሎ የምናሳክለው እዚህ ውስጥ ነው። ምክንያቱም አጠገባችን ያለው ሰው መፍትሄ ሊሰጠን የሚችል አይደለም። ስለዚህ ወደ ተሻለ ሰው ሄደን መፍትሄ የሚሰጠን ሰው ማን ነው ብለን በትክክል በአይምሯችን አስበን እከሌ ጋ ይሻለኛል፣ እከሌ ደግሞ ካልሰራ እንትና ጋ ይሻለኛል ብለን ሄደን ሳንፈራ የጠመንን ነገር፣ ምክንያቱም ሰው ስለሆነን ምንም በምድር ላይ የሚያሳፍር ነገር የለንም። ሁላችን ተመሳሳይ ነን። ሁላችን የሚገጥመን ነገር መልኩ ሶስት ማዕዘን አራት ማዕዘን ወይንም ደግሞ ክብ ምናምን እየሆነ ይመጣል እንጂ ሁላችን የሚገጥመን ችግር ተመሳሳይ ነው። ምንም ልዩነት የለውም። ያንን ነገር ያለ ፍርሃት በማማከር በድፍረት ስህተትም ተሳስተን ከሆነ ተሳስተናል ብለን መፍትሄ ለማግኘት ብንሄድ ለብዙ ነገር ከብዙ ቀውስ ውስጥ ራሳችንና ቤተሰባችንን የምንወዳቸውን ሰዎች እናድናለን። የትልቁ የእሷ ጥፋት የነበረው ማንጋ ሄዳ መፍትሄ እንደምትፈልግ አታውቅም። የነገረቻቸው ሰዎች ባሏን ነው የሚያሙላት እንጂ እሷ ወደ ራሷ እንድታይ አላደረጓትም። ካልፈለገሽ ይህንን መንገድ ምረጭ የሚላት ሰው አላገኘችም። እሷን እንድታይ አይደለም የሚያረጓት፣ የእሱን ጥፋት ነው የሚያጎሉላት። እሱ እንዲያርጎሽ ምናምን ብለው ኧረ ይሄ እንዴት አይነት ሰው ነው ብለው ያልፋሉ እንጂ ምንም አያረጉላትም። ተመሳሳይ አይነት ነገር ውስጥ ያለን ሰዎች ልብ ማለት መቻል አለብን። እንግዲህ ሰውዬ እሷ እንድትሞት ያደረገው ወሬ ፍራቻ ነው። ወሬ ፍራቻ በቃ ሞታለች ምናምን ብሎ አስወርቶ ሌላ ሴት እንዳገባ አድርጎ የህፃን ልጅ ድራማ ሰርቶ ነገሮችን ለማስቀረት ነው ይሄን ሁሉ ነገር ያደረገው። ነገር ግን ዞር ብሎ ልጆቼስ እናታቸውን ሲያጡ ምን ይሆናሉ የሚለውን ነገር አላሰበም፣ አላስተዋለም ነበረ። ፊት ለፊት እያየ ብቻ እንደ ህፃን ልጅ ነው ነገሮችን ባለማስተዋል ሲያደርግ የነበረው። አንዳንድ ጊዜ ሁል ሰዎች ከአንድ ነገር ለማምለጥ የሚገቡበት ነገር የባሰ ከባድ ነገር ውስጥ ነው። አይታወቅብኝም፣ ሰው አይደርስብኝም። ሰው አይደርስብኝም የሚባል ወንጀል ሲጀመር የለም። ፖሊስ አይደርስብኝም የሚባል ወንጀል የለም። ሁሉም ነገር እውነት ያልሆነ ነገር፣ ልክ ያልሆነ ነገር ጊዜውን ጠብቆ መገለጡ አይቀርም እና ይህ ሰውዬ በጣም ካለማስተዋሉ ራስን ከመውደዱ በላይ የሚያስገርመው ነገር ይሄ። አንዳንድ ጊዜ እኮ የራስሽን ፍላጎት ትታያለሽ ለልጆች ስቲ። ሚስቱን ይተው፣ ሰው ግን የወለደውን ልጅ እንዴት ይተዋል? እሱ ለወለዳቸው ልጆች እንኳን እናታቸውን ሲነጥቃቸው አያራራም። እና ይሄንን ያደረገው ደግሞ ይችኛዋን ሴት ቤቱ ለማስገባት መፍታት ይችላል፣ መተው ይችላል። በቃ አልፈልግሽም፣ የራሴን ሌላ ህይወት እጀምራለሁ ብሎ ቢተዋት አትሞትም ይቺ ሴት።
ወሬውም ተወርቶ የሚቀር ነገር ነው። ነገር ግን አሁን የመጣበት ነገር አሁን ያደረገው ነገር ግን ለታሪክ የሚወራ ነገር ነው። ልጆቹ አይምሮ ውስጥ ተቀርጾ እሱ በህይወት እስካለ እነሱ በህይወት እስካሉ ድረስ የማይረሱት ጠባሳ ነው። አባታቸው እናታቸውን ገሎ እነሱ የማይተዉት ነገር ነው። ይጠሉታል፣ ሊያዩት አይፈልጉም። እስኪያድጉ ድረስ ትልቅ ጠባሳ ነው አይምሯቸው ውስጥ ጥሎባቸው የሚያልፈው። አሁን እንግዲህ እናት ሞተች፣ እሱ ታሰረ፣ እነዚህ ልጆች አሳዳጊ ወላጅ አጡ ማለት ነው። ስለዚህ ነገሮችን ስናደርግ ከብዙ ነገር አንጻር ማየት መቻል አለብን። ይሄ ራሳችን ስለፈለግን ብቻ የሆነ ነገር ስለወደድነው ብቻ ማድረግ የለብንም። ቆም ብለን እንዴት ሊጎዳን ይችላል፣ እንዴት ማድረግ አለብን የሚለውን ነገር ማስተካከል መቻል አለብን። ሰውና ሰው አንድ ሰው መኖር ካልፈለገ መለያየት በጣም በቃ ጥሩ ነገር ነው። በእርግጥችን ሴት የሚለይበት መለያየት ልክ ላይሆን ይችላል። ልጆች አሏት፣ ብዙ ነገር ላይ ትቷት ሊሄድ ይችላል። ከምትሞት ግን እየለፋች ልጆቿ ለልጆቿ ብትኖር ልጆቿን ብታስተምር ይሻላት ነበር። እና ከአንዱ ነገር ለመውጣት ተራ ወሬም ፍራቻ ለዘላለም የሚወራ ነገር ወይ ደግሞ እሱ ለዘላለም ይዞት የሚቆየውን ነገር ማድረግ ልክ አይደለም። ሌላው የምንመለከተው ነገር አሁን አንቺ ባልሽው ላይ ለመጨመር ይሄ ውሳኔ ምን እናትና አባት ሆኖ ሰው ለልጆች ለራሱም በማሰብ ከሚወስናቸው ውሳኔ መካከል አንዱ ነው አሁን ያልሽው ነገር። ምክንያቱም ሁለት ሰዎች ካልተስማሙ፣ ሁለት ሰዎች አንድ ላይ መኖር ካልቻሉ እርስ በራስ ከመጠፋፋት መጠፋፋታቸው የሚቀጥለውንም ትውልድ እየጎዳ ነው የሚሄደው፣ ልጆቻቸውን ማለት ነው። ሰው ውለዱኝ ብሎ አይወለድም። ልጅ ውለዱኝ ብሎ አልተወለደም። የሚመጣበትን ኢንቫይሮንመንቱን ደግሞ ሰላማዊ አድርጎ መጠበቅ የወላጅ ኃላፊነት ነው። ከምንም ነገር በላይ ከሚበላው ከሚጠጣው ነገር የበለጠ እኮ ሰው የሚያስፈልገው ነገር የውስጡን ሰላም የሚጠብቅለት አካባቢው ነው። ከእናት ከአባቱ ቤት የበለጠ የሰው ልጅ የት ሰላም ይሰማዋል? ትምህርት ቤት ነው? ለዓለም ለስራ ሲወጣ ነው? የት ነው የሚሰማው? መጀመሪያ ሰላማዊ ኢንቫይሮንመንት መኖር ያለበት ቤት ውስጥ ነው። ካልተስማሙም አደልት ሆነዋል አይደል? ትልቅ ሰዎች ናቸው፣ ልጅ ለመውለድ ደርሰዋል። ይሄ ጥቃቅን ሀሳብ፣ ይሄ አሁን የዛሬው ባለታሪካችን ያነሳው ሀሳብ የሰውን ልጅ የሚያክል ፍጡር አባት ለሆነ ሰው ወይንም እናት ለሆነች ሴት በጣም ትልቅ ኃላፊነት እያለባቸው እችኛዋ ያነሷት ነገር ግን በጣም ትንሽ ናት። ግን የስንት ሰዎችን ህይወት ነው የጎዳችው? ስንት ሰው ነው በዚህ ውስጥ የጠፋው? በሞኞች ሀሳብ ማለት ነው። እንደነዚህ አይነት ነገር ሲገጥመን ንቁ ሆነን በውሳኔ በፍጥነት ውሳኔዎችን ወስነን የራሳችንን ህይወት ይሄኛው ነው የሚሻለን ብለን ስንመርጥ ራስ ወዳድ ስለሆነን አይደለም። ከጥፋት ብዙዎችን ነው የምንታደገው። የትና የት ለምሳሌ አይታ እንደማይሆን እኮ ከዚህ ውስጥ ወጥታ የራሷን ህይወት ለመኖር ብታስብ ኖሮ እሱንም ታድነው ነበረ። እሱም ይቅረብም ይራቅም ልጆቹን ለማሳደግ የሚችል አባት ይሆን ነበር። ሊሊም ደግሞ ይሄ የሚገባ ሴት አልነበረችም። እንደ ሰው እኮ ምን እዚህ ውስጥ አተራመሳት ማለት የራሷን ነገር የራሷን ህይወት ገንብታ የራሷን ማንነት ሰርታ አንድ ሁላችንም በህይወት የምናገኘውን እድል አግኝታ መኖር ስትችል ምን እዚህ ውስጥ ወንጀል ውስጥ አስገባት? እና አንድ ከመሀል የነቃ ሰው፣ አንድ ከመሀል የገባው ሰው እውነትና ውሸትን የማይክድ ሚሆንና የማይሆንን ነገር ለይቶ ማየት የሚችል ሰው የሚወስነው ውሳኔ ሁሌም በሰዎች ግንኙነቶች መካከል ላይ በጣም ጠንካራ ነው። ያ ውሳኔ ብዙዎችን ይታደጋል። የዛሬ ባለታሪኮቻችን ከመካከላቸው አንዳቸው ሊሊም እኮ አልፈልግም ብትል፣ ሊሊም ይሄ ህይወቱስ ምን አተራመሰኝ ብትል ያድናት ነበረ። የትና የትን ስንመለከታት ለሰዎች የምትነግረው ነገር እሱን እንዲፈራ፣ ወሬ የሰው አፍ እንዲፈራ፣ እንዲሸሽ፣ ከጎረቤት እንዲደበቅ፣ እንዲያጠፋት፣ ውሳኔ እንዲያስብና እንዲወስን አድርጎታል። ሊሊን ስንመለከታት ደግሞ እልኋ የበለጠ እየጨመረን የመጣው ይሄ የማይሆን አዙሪት ትንሽ ሀሳብ ሆኖ ግን ትልቅ ጥፋት የሚያመጣ አይነት ነገር ውስጥ ስናገኝ ራሳችንን ጥለን መሄድ መልካም ነው። ብዙዎቹንም ጥፋተኞቹንም ተበዳዮቹንም በዳዮቹንም እናድናቸዋለን። ከምንም ነገር በላይ ደግሞ ሳይጠይቁ ውለዱን ሳይሉ በገዛ ፍቃዳችን ኃላፊነት ወስደን ወደ ምድር ያመጣናቸውን ልጆች ጤነኛ ሰላማዊ የሆነ ቤት ውስጥ ማሳደግ እንድንችል ያደርገናል። የተስተካከለ ኑሮ፣ የተስተካከለ ገቢ በሌለበት ሁኔታ ያ ብቻ በቂ ነው ለልጆቹ? በቃ የገንዘብ ችግሩ በቂ ነው? እንደገና ደግሞ አደልቶች የፈጠሩት ሰላም መንሳት መልካም አይደለም። ውድ የስለ ሕይወት ቤተሰቦች፣ በወንጀል ውስጥ ገብቶ ከህግ ተሸሽጎ መኖር ለማንም የማይቻል ሆኖ ሳለ በተሳሳተ አስተሳሰብ ከህግ በላይ ሆኖ ወንጀል ፈጽሞ ለመኖርና ከተጠያቂነት ለማምለጥ እንደማይቻል የዛሬ ታሪካችን
ጥሩ ትምርት ነው ይያልን የዛሬን አበቃን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው ባድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።